የተቃዋሚ አመራሩ አቶ አብርሃ ደስታ ከእስር ተፈቱ በሽብር ወንጀል ተጠርጥረው በእስር ላይ የነበሩት የአረና ትግራይ ለዲሞክራሲና ለዋላዊነት ፓርቲ አመራር አቶ አብርሃም ደስታ ከትናንት በስቲያ ከእስር ተለቀዋል አቶ አብርሃ ደስታ ከሁለት ዓመት በፊት ሐምላይ 1 ቀን 206 ዓ ም ከሰማያዊና ከአንድነት ፓርቲ አመራሮቹ አቶ አብታሙ አያሌው የሸዋስ አሰፋና ዳንኤል ሽበሺ ጋር በሽብር ተጠርጥረው በእስር ላይ ለሁለት ዓመት የቆዩ ሲሆን ከቀረበባቸው ክስ በከፍተኛው ፍርድ ቤት በነጻ የተሰናበቱ ቢሆንም አቃቤግ ለጠቅላይ ፍርድ ቤት ባቀረበው ይግባኝ መሰረት ጉዳያቸው መቋጫ ለማግኘቱ ይታወሳል በአቶ አብርሃና ሌሎች የፖለቲካ አመራሮች ላይ የቀረበው የሽብር ክስ በኢትዮጵያ መንግስት አሸባሪ ተብለው ከተፈረጁ ድርጅቶች ጋር ግንኙነት በመፍጠርና አባል በመሆን በማንኛውም የሽብር ድርጌት ተሳታፊ መሆን የሚል ሲሆን ጉዳዩን ሲከታተል የነበረው የከፍተኛው ፍርድ ቤት 19ኛ ወንጀል ችሎት መከላከል ሳያስፈልጋቸው በነፃ እንዲሰናበቱና ከእስር እንዲለቀቁ ማዘዙ ይታወሳል ይሁን እንጂ አቶ አብርሃ በነበራቸው የዲሲፕሊን ቅጣት ምክንያት በእስር ላይ ቆይተው ከትናንት በስቲያ ከቅሊንጦ ማረሚያ ቤት ተለቀዋል ሲል ዘገባውን ያደረሰን አዲስ አደማስ ጋዜጣ ነው